Thank you for your interview, Professor. ስለ ቃለ መጠየቁ አመሰግናለሁ ፕሮፌሰር። ወደ ኢትዮጵያ በሁለት ወር ውስጥ ሁለት ጊዜ መጥተዋል። እንዴት አገኙት? We have been teaching ወደ ኢትዮጵያ የመጣሁት ስለ ልማትና አስተዳደር ስልጠና ለመስጠት ነው። ጥሩ ጊዜ ነበረኝ። በመምጣቴም ደስተኛ ነኝ። professionals in leadership skills and the course has been very good. I've learned a lot about Ethiopia. The participants have really been excellent this year. So I'm very grateful. How do you evaluate? በቆይታው ስለ ኢትዮጵያ ፖለቲካል ኢኮኖሚ ምን ተገነዘቡ? Well, I think that it's at a very delicate transition point. እንደሚመስለኝ በወሳኝ የሽግግር ወቅት ላይ ናቸው። Done a really important job in opening up the country. ጠቅላይ ሚኒስትሩ አገሪቱን በሁሉም መስክ ክፍት የማድረግ ስራ ላይ ናቸው። ብዙ ሰው ደግሞ ስለ ብሔር ግጭትና ለመግባባት ሲጨነቅ አስተውያለሁ። Conflicts that are brewing under the surface and whether those can be contained. ስለዚህ ጠቅላይ ሚኒስትር አብይ አህመድ ከዚህ ውጥንቅጥ ውስጥ አውጥተው ሀገሪቱን ወደ ዴሞክራሲያዊ ስርዓት ይወስዷታል ብለው ያምናሉ? Well, I certainly hope so. I wish him እጅግ በጣም ተስፋ አደርጋለሁ። እንደሆነም እመኛለሁ። ምክንያቱም ስርዓቱን ክፍት ማድረግ አሁን እጅግ አስፈላጊ እንደሆነ ይገባኛል። እንዴት ተስፈኛ እንዲሆኑ ያደረጉት ምንድነው? Well, I think that there's just been this very strong statist tradition in Ethiopia and I think that በኢትዮጵያ ልማድ ስርዓተ መንግስቱ ጠንካራ ነው። መሰበር ያለበት ባህል አላችሁ። መለስ በድህነት ቅነሳ ላይ መልካም ስራ ሰርቷል። አሁን ደግሞ ሁኔታው ተቀይሯል። ማህበረሰቡ ለውጥ ይፈልጋል። ምክንያቱም ታውቃለህ የሚያድገው ኢኮኖሚ የሥራ ዕድል እጦትን አላቃለለውም። ያደጉ የመጡ የፖለቲካ ጥያቄዎችም አሉ። ጠቅላይ ሚኒስትር አብይ ወደ ስልጣን የመጣው በእነዚህ ጥያቄዎች ግፊት ነው። ያሻሽላቸዋል ብዬ ተስፋ አደርጋለሁ። ለበርካታ ዓመታት ሊበራሊዝም ለዓለም ፖለቲካል ኢኮኖሚ ብቸኛ መፍትሄ እንደሆነ ሲከራከሩ ኖረዋል። ይሁን እንጂ በብዙ የዓለም ክፍሎች ከእርሱ አቋም በተለየ ሁኔታ የፖለቲካን የኢኮኖሚም እድገቶች መስተዋላቸው አልቀረም። ይህንን ሲያዩ አቋሙን አልቀየሩም? Well, sure. So obviously the world is different from when I wrote my original article on the end of history. በርግጥ ዓለም አሁን ከ30 ዓመት በፊት ዘ ኢንድ ኦፍ ሂስትሪን በመጽፈበት ወቅት ላይ አይደለችም። ተቀይራለች። ያ ዘመን ዲሞክራሲ እየተስፋፋ የነበረበት ነው። የበርሊን ግንብ ከፈረሰ ከጥቂት ዓመታት በኋላ ማለት ነው። አሁን ግን እንደ ቻይናና ሩሲያ ያሉ ዲሞክራሲያዊ ያልሆኑ ጉልበተኛ ሀገሮች ተሰሚነት ያገኙበት ነው። የምዕራቡን ዓለም ዲሞክራሲም እወደድ ባይነት ወይም ፖፑሊዝም እየተገዳደረው ነው። ስለዚህ በአሁኑ ወቅት ዲሞክራሲ ስጋት ውስጥ በወደቀበት ዓለማዊ ሁኔታ ላይ እንገኛለን። ግን እኮ እንደ ቻይናና ደቡብ ኮሪያ ያሉ ሀገራት በልማታዊ መንግስት የኢኮኖሚ ሞዴል ኢኮኖሚያዊ እድገት ማስመዝገባቸው የተነገረ ነው። እዚህ ላይ ከእርሱ አቋም ጋር የሚቃረን ቁም ነገር አይታዩትም? Well, I don't think that anyone ever can. ማንም ቢሆን ይህንን ሀቅ የሚክድ አይመስለኝም። ይህ በብዙ አገሮች ሆኗል። ሲንጋፖር፣ ታይዋን፣ ደቡብ ኮሪያ ኢኮኖሚያዊ እድገት አምጥተዋል። ይህንን እድገት ያመጡት ግን በአምባገነናዊ ስርዓት ውስጥ ሆነው ነው። ማንም ሰው ግን እነዚህን ሀገራት ልማታቸውን ባሳደጉበት ልክ ዲሞክራሲን ዘርግተዋል ብሎ ሊከራከረኝ አይችልም። ስለዚህ የልማታዊ መንግስት ሞዴል አሁንም አማራጭ አይደለም እያሉኝ ነው? Well, so the developmental state is an option. ልማታዊ መንግስት በተወሰኑ ምክንያቶች አማራጭ ሊሆን ይችላል። በጥቅሉ ግን አዋጭ አይደለም። In East Asia, and I think that East Asia has certain specific cultural characteristics. የምስራቅ ኤስያ ሀገራት በዚህ ሞዴል ውጤታማ የሆኑት በተለየ ባህላዊ ጠባይ ነው። The most important of which is, well, a couple of things. I would say the most important of which is the የምስራቅ ኤስያ ሀገራት በልማታዊ መንግስት እሳቤ የተሳካላቸው በብዙ ምክንያቶች ነው። ለምሳሌ ኃላፊነት የሚሰማው ቢሮክራሲ ነበራቸው። በጣም የተማረና ሀገሩን የሚወድ ቴክኖክራት ነበር ቢሮክራሲውን የሞላው። እንደ ኢትዮጵያ ያሉ ሀገራት ይህንን ሞዴል ለመተግበር እንዲህ ያለ አመቺ ሁኔታ የላቸውም። The developmental state model is actually not the one that this Ethiopia has been following because in ይሁን እንጂ አንዳንድ ባለሙያዎች በ2008 በምዕራቡ ዓለም የደረሰው የፋይናንስ ቀውስ መሰረታዊ የሊበራሊዝም መርሆችን መና እንዳስቀረው ይከራከራሉ። ምክንያቱም መንግስት በቀጥታ ኢኮኖሚ ውስጥ ገብቶ ባንኮችንና የኢንሹራንስ ኩባንያዎችን ሲደጉምና ከከባድ ውድቀትም ሲከላከል ነበር በሚል ይህ የምዕራቡ ዓለም መንግስታት በወቅቱ ያደረጉት ነገር መሰረታዊውን የሊበራሊዝም መርህን ጥሷል ብለው አያስቡ? No, I think that it wasn't anything related to any fundamental characteristic. I think that any liberal economy needs a strong state. አላስብም። ምንም የተነካ መሰረታዊ ነገር የለም። ሁሌም እንደምለው ማንኛውም ሊበራል ኢኮኖሚ ጠንካራ መንግስታትን ይፈልጋል። And it particularly needs to regulate
the financial sector. ሊበራሊዝም መንግስት የለሽነት አይደለም። ህግ የሚያወጣ ለፋይናንስ ስርዓቱ ደንብ የሚደነግግ ጠንካራ መንግስት ያስፈልገዋል። በ2008 የተከሰተው ይህንን ህግ አውጥቶ መቆጣጠር የነበረበት መንግስት የሄደበትን መንገድ በመሳሳቱ ነው። But I think with adequate, and furthermore, there are a lot of developed countries that didn't suffer from a financial. ዓለምን ወደ ቀውስ ያስገባው በተለይ በፋይናንስ ህጎች ላይ መንግስት ዳተኛ በመሆኑ ነው። ይሁን እንጂ ጠንካራ መንግስት የነበራቸው ሊበራል ሀገራት ያቀውስ አላጋጠማቸውም። እንደ ካናዳና ጀርመን ያሉ ሀገራትን ብትመለከት ያቀውስ አልገጠማቸውም። ችግሩ የነበረው የፋይናንስን ህጎች በመተግበር ረገድ በመንግስታት በኩል በነበረ ስህተት እንጂ በሊበራሊዝም ሞዴል አይደለም። በአዲስ አበባ በተለያዩ ስፍራዎች ስለ እወደድ ባይ ፖለቲካ ወይም ፖፑሊዝም የውይይት መድረኮች ነበሩት። ይህንን ከሊበራሊዝም ጋር አገናኝቼ አንድ ጥያቄ ላንሳለሁ። የእወደድ ባይነት ምንጩ የሊበራሊዝም መውደቅ ነው የሚሉ ሰዎችም አሉ። በዚህ ይስማማሉ? Well, it depends on how you interpret that. So there's a conventional story that says that ይህ እንዳተረጓጓማችን ይለያያል። ዓለም አቀፍ ስምምነቱ ግን እወደድ ባይነት የኢፍትሃዊነት ውጤት መሆኑን የሚያሳይ ነው። የዓለም ኢኮኖሚ ፖሊሲ እኩልነትን ባለማስፈኑ የመጣ ነው። ስለዚህ በዚህ ረገድ ከታየ እወደድ ባይነት የሊበራሊዝም ውድቀት ማሳያ ሊሆን ይችላል። As China and India and Vietnam, other places have grown. እንደ ቻይናና ህንድ ያሉ ሀገራት እንደና አሜሪካ ካሉ ሀገራት ያነሰ እወደድ ባይነት ያለባቸው ለዜጎቻቸው የሥራ ዕድል ስለፈጠሩና በህዝባቸው መሃል ያለውን የሀብት ልዩነት መጠን ስላጠበቡ ነው። አነስተኛ የሥራ ዕድል በነበረባቸው እንደ አሜሪካ ባሉ ሀገራት ግን እወደድ ባይነት ቅቡል ሆኗል። የእወደድ ባይነት ተፈጥሮ በተለይ በግራ ዘመም ፖለቲከኞች ዘንድ ጉልበት የለውም። እንደ በርኒ ሳንደርስ፣ ጀርሚ ኮርቤይ ያሉ ሰዎች እወደድ ባይ ነው። ስለዚህ እወደድ ባይነት በቀኝ ዘመም ፖለቲከኞች የሚቀናቀን ነው ማለት ነው። አሁን በጣም ተጽዕኖ ፈጣሪ እወደድ ባዮች ቀኝ ዘመሞች ናቸው። ዋነኛ መለያቸው ደግሞ ነባሩን ባህል መቃወም ነው። ስደተኛ አይወዱም። ስደተኞች የብሔራዊ መለያ እንደሚሸረሽሩ ያስባሉ። መጤ ይጠላሉ። And to me that indicates that something other than simple inequality is going on. I mean, for example, in the United States, ለምሳሌ በአሜሪካ የዶናልድ ትራምፕ አመጣጥ ለአገሪቱ ምጣኔ ሀብታዊ ችግሮች ኢኮኖሚያዊ መፍትሄን በማቅረብ ሳይሆን እንዲህ ያለው ነባር ባህልን በመቃወም ላይ የተመሰረተ ነበር። Which to me indicates that the real motive was more cultural than economic. ባለፈው እወደድ ባይነት በሊበራል ዴሞክራሲ ላይ እያሳደረ ያለውን አሉታዊ ተጽዕኖ በአንድ መድረክ ላይ ሲናገሩ አድምጫለሁ። እወደድ ባይነት በሰለጠነው ዓለም ዴሞክራሲን ሊጎዳ እንደሚችል ሲገልጹም ነበር። በተለይ እንደ መገናኛ ብዙሃን ያሉ የዴሞክራሲ ተቋማትን እንደሚያሸማቅቅም አንስተዋል። እስኪ እወደድ ባይነት ብዙ በባህልና ፍላጎት ባላቸው ታዳጊ ሀገራት ላይ ያለውን አሉታዊ ተጽዕኖ ያስረዳል። Well, it's a little bit hard. መልካም እወደድ ባይነት በታዳጊ ሀገራት ከለላና መነሻ የሚያደርገው ብሔርንና ዘርን በመሆኑ ጠንከር ያለ ክፉ ጎን አለው። በአንዳንድ ሀገሮች ደግሞ ሃይማኖት የእወደድ ባዮች ምሽግ ሊሆን ይችላል። ለምሳሌ በህንድ ጠቅላይ ሚኒስትር ሞዲ የህንዱን ሃይማኖት መለያቸው የብሔራዊ ማንነት መገለጫቸው ለማድረግ ይታትራሉ። አየህ፣ ይህ አስቸጋሪ ነው። የሊበራሊዝም አስፈላጊነት የሚገባህ ይህኔ ነው። ሊበራሊዝም የተፈጠረው ብዝህነትን በፍትሃዊነት ለማስተናገድ ነው። ሊበራሊዝም የተለያዩ ሰዎች በሰላም እንዲኖሩ የሚፈቅድ ርዕዮት ነው። Although that's happening in certain places, in some cases it takes a religious form. So in India, for example, Prime Minister Modi is pushing a different kind of Hindu national identity instead of a more liberal one. So that might be an example of a multi-ethnic state that's being affected by a certain kind of populism. ጠቅላይ ሚኒስትር አብይን አግኝቷቸዋል። ብዙ ጉዳዮችንም እንደተነጋገራችሁ ተስፋ አድርጋለሁ። ጠቅላይ ሚኒስትራችን የእወደድ ባይነት ባህሪ ያላቸው? No, I don't think he's a populist in the sense, a populist leader. አይመስለኝም። ታውቃለህ፣ እወደድ ባይ መሪዎች በአብዛኛው ቀጣይነት የሌላቸው የአጫጭር ጊዜያት የኢኮኖሚ ፖሊሲዎችን በማውጣት የሚታወቁ ናቸው። በዚህ ረገድ ጠቅላይ ሚኒስትር አብይ የሰራው ስራ ያለ አይመስለኝም። በማህበረሰቡ መሃል ያለውን ውጥረት ለማርገብና ለመቀየር እየሰራ ያለ ይመስለኛል። An authoritarian system, and he wants to change that.
ስለዚህ እወደድ ባይነት ሶስተኛ ዓለም ሀገራት ጋር ሲደርስ ሌላ ትርጉም አለው ማለት ነው ፕሮፌሰር? Yeah, I think that they're different. ወደድ ባይነት በብዙ መልኩ ይተረጎማል እኮ። አንዱ ግርማ ሞገስ አለኝ ብሎ ማሰብና በርሱ መመጻደቅ ነው። በዚህ ተመክቶም ተቋማትን ማፍረስና ማዳከም ነው። የወደድ ባይ ፖለቲከኞች አንዱ መለያ አፈጮሌነትና በሽንገላ የተቃኘ ንግግር ማድረግ ነው አይደል? The populists, yes? Well, I think probably the dominant character. የወደድ ባዮች ዋነኛ መገለጫ የቀደመውን ስርዓት ማፍረስም ነው። ትራምፕ በቀደሞ መንግስት የተሰሩትን በሙሉ አውግዞና ቀይሮ ነው እየሰራ ያለው። ጠቅላይ ሚኒስትር አብይ ግን አሁንም የሚመሩት ገዢ ፓርቲ ትናንት የነበረ ነው። እናም እንደ ትራምፕ ወደድ ባይነት ለተግብር ቢል እንኳን ምቹ ሁኔታ ያለው አይመስለኝም። Some of the other leaders that we've seen lately. በመጪው የአሜሪካ ፕሬዝዳንታዊ ምርጫ የልማታዊ መንግስት ሪዮት ያዋጣል ያሉ እንደ ኤልሳቤጥ ዋረን ያሉ ፖለቲከኞች ለውድድር ሊቀርቡ እየተዘጋጁ ነው። ይህ ለሀገራችሁ አሜሪካ አዲስ ክስተት አይመስሉትም? I think that ሊሆን ይችላል ግን መጀመሪያ ስለ ልማታዊ መንግስት ትርጓሜ ግልጽ መሆን I don't think that really we're talking about a developmental state. The American state has always played a big role in the economy. አሜሪካ በሊበራል ሞዴል የተገነባ ኢኮኖሚ ያላትና በሊበራል ህጎች የምትተዳደር ሀገር ናት። ገና ከ1930ዎቹ ከሩዝቬልት ዘመን ጀምሮ መንግስት በኢኮኖሚ ውስጥ ያለው ድርሻ ተገድቦ ነው። አሁን በአገራችን ጠንካራ የግል ዘርፍ፣ ጠንካራ ነፃ ገበያ የፈጠረው ፖለቲካና ኢኮኖሚ አለ። ልማታዊ መንግስትን እተገብራለሁ ብላ ኤልሳቤጥ ዋረን ራሱ ብትመረጥ ተግባራዊነቱ የሚቸግራት ይመስለኛል። much more developed private sector, a much more developed free market, and I don't think that's really going to change very much, even if Elizabeth Warren is elected. Okay, on your book is the state building በሚለው መጽሐፉ ስለ ሉዓላዊነት መሸርሸር ብዙ ጽፏል። ሉዓላዊነት የሚለካው ከግዛት አንፃር ብቻ ነው እንዴ? sovereignty defined on እና ዓለም ባንክና IMF በታዳጊ ሀገራት ፖሊሲ ላይ የሚያደርጉት ጣልቃ ገብነት ከሉዓላዊነት አንፃር አይታይም? developing countries policy. Well, first of all, መልካም ስለ ሉዓላዊነት ሳወራ ስለ መንግስታት አቅም ነበር ያወራሁት። ምክንያቱም በተለይ ታዳጊ ሀገራት ህግ ለማውጣት ለመተግበርና አገልግሎት ለማቅረብ ሲቸገሩ ይስተዋላል። ሰላም ስለማስፈንም ይቸገራሉ። በዚህ ወቅት እንደ IMF ያሉ ተቋማት ይህንን ችግር እንቅረፍ ብለው ጣልቃ ይገባሉ። ያኔ ሀገራቱ በፈቃዳቸው ሉዓላዊነታቸውን አሳልፈው ይሰጣሉ። ስለዚህ IMF የዓለም ባንክና ሌሎች ተቋማት የታዳጊ ሀገራትን የፖሊሲ ሉዓላዊነትና ነጻነት እየተጋፉ ነው ማለት ይቻላል? አይመስለኝም። ምክንያቱም እነዚህ ተቋማት እነዚህን ደካማ መንግስታት ለማጠናከር የፖሊሲ አማራጭ ይዘው ነው እየገቡ ያሉት። ሙስናን ለመዋጋት፣ ጥራት ያለው አገልግሎት ለማቅረብ፣ በትምህርትና ጤናም ላይ ለማገዝ ነው እየሰሩ ያሉት። ይህ ሉዓላዊነትን መጋፋት አይደለም። And all of that ultimately contributes to the sovereignty of a state.